በስማ ወልድ ወንፈስ ቅዱስ አዶ አምላክ አሜን። የተወደዳችሁ ክርስቲያኖች የመቤታችን ቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? አሜን። ይህንን ዓለም ፈጥሮ የሚገዛ ፈጣሪያችን የተመሰገነ ይሁን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የካቲት 16 ቀን ከሚከበሩ ዓመታዊ በዓላት መካከል አንዱ መቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ቃል ኪዳንን የተቀበለችበት ዕለት ነው። እኛም ይህንን በማስመልከት በቤተክርስቲያናችን አስተምሮ ቅዱስ እግዚአብሔር ከመረጣቸው ጋር ያደረጋቸውን ሰባቱ ኪዳናት በሚል የሚከተለውን ፕሮግራም ይዘንላችሁ ቀርበናል። ተከታተሉ። ሰባቱ ኪዳናት። ኪዳን ማለት በቁሙ ውል፣ ስምምነት እንደማለት ነው። ይኸውም እግዚአብሔር ከሰዎች ጋር፣ ሰዎችም ከሰዎች ጋር የሚያደርጉት ሊሆን ይችላል። ልዩነቱ የእግዚአብሔር ቃል ኪዳን ቅዱስና የማይለወጥ መሆኑ ነው። እግዚአብሔር ከሥነ ፍጥረት አንስቶ ከብዙ ወዳጆቹ ጋር ኪዳንን አድርጓል። ቅድስት ቤተ ክርስቲያናችንም እነዚህን ኪዳናት ጠቅለል አድርጋ ሰባት እንደሆኑ ታስተምራለች። እኛም እግዚአብሔር በረዳን መጠን በዛሬው ዕለት የእናታችንን የቅድስት ኪዳነምሕረት የምሕረት ቃል ኪዳኗን የተቀበለችበትን ዕለት ተመርኩዘን እነዚህን ኪዳናት እንመለከታለን። ኪዳነ ተካሄድኩ ምስለ ኅሩያን ከመረጥኳቸው ጋር ቃል ኪዳኔን አደረግኩ። መዝሙር 88 ቁጥር 3። አንደኛ፣ ኪዳነ አዳም። አዳም ማለት የእግዚአብሔር ድንቅ ፍጥረት፣ የፍጡራን አስተዳዳሪ ወይንም ነቢይ ወይንም ካህንና ንጉሥ እንደማለት ነው። እግዚአብሔር ከአዳም ጋር አስቀድሞ በዕፀ በለስ አማካኝነት ቃል ኪዳን ነበራቸው። ነገር ግን አባታችን አዳም በዲያብሎስ ሴራ በመረታቱ የተነሳ ኪዳኑ ፈረሰ። ዘፍጥረት ምዕራፍ 3 ቁጥር 1። አዳምና ሔዋን ተጸጽተው ቢያለቅሱ ግን አዲስ የኪዳን ተስፋ ከልጅ ልጅህ ተወልጄ አድንሃለሁ የሚል ኪዳንን ተቀበሉ። ገላትያ ምዕራፍ 4 ቁጥር 4። ሁለተኛ፣ ኪዳነ ኖህ። ከአዳም እስከ ኖህ ድረስ ባሉት 10 ትውልድ ዓለም በአመፃ ተሞላች። ቅዱስ ኖህ በደግነቱ መርከብን ሰርቶ ቤተሰቡን ሲያተርፍ ዓለም በማየ ሰራዌ ጠፋች። ከመርከቡ ከወጡ በኋላ እግዚአብሔር በቀስተ ደመና ምልክትነት ቃል ኪዳኑን ከአባታችን ኖህ ጋር ተጋባ። ቀስቴን በደመና አድርጌአለሁ፣ የቃል ኪዳኑም ምልክት በእኔና በምድር መካከል ይሆናል። ዘፍጥረት ምዕራፍ 9 ቁጥር 13። ሦስተኛ፣ ኪዳነ መልከ ጼዴቅ። መልከ ጼዴቅ የእግዚአብሔር ካህኑ የክርስቶስ ምሳሌ የሆነ የሳሌም ንጉሥ ነው። በ15 ዓመቱ መንኖ አጽመ አዳምን ይዞ በቀራንዮ በህብስትና በወይን ያስታኩት ነበር። እግዚአብሔር ለመልከ ጼዴቅ በአዲስ ኪዳን ለምትሠራው ክህነትና ምስጢረ ቁርባን ምሳሌ አድርጎ በቃል ኪዳን አትሞታል። በዚህም ተሰውሮ ይኖራል እንጂ ሞትን እስካሁን አልቀመሰም። ይህም ካህኑ መልከ ጼዴቅ ከአብርሃም ጋር በተገናኙበት ጊዜ ተገልጧል። ኦሪት ዘፍጥረት ምዕራፍ 14 ቁጥር 17፣ ዕብራውያን ምዕራፍ 7 ቁጥር 1 ላይ በሰፊው ማግኘት ይቻላል። አራተኛ፣ ኪዳነ አብርሃም። ቅዱስ አብርሃም የሕዝብና የአሕዛብ አባት ነው። ሥርወ ሃይማኖት የጽድቅም አበጋዝ ነው። ስለ ፍቅረ እግዚአብሔር ሲል ከርስቱና ከወገኖቹ ተለይቶ በቅድስና ኖሯልና እግዚአብሔር በዘርህ አሕዛብ ይባረካሉ ብሎታል። ዘፍጥረት ምዕራፍ 12 ቁጥር 1። የቃል ኪዳንም ምልክት የሆነው ዘንድ ግዝረትን ሰጥቶታል። ዘፍጥረት 17 ቁጥር 1 ጀምሮ እግዚአብሔር ለአብርሃም የሰጠውን ቃል ኪዳን በዝርዝር ማግኘት እንችላለን። አምስተኛ፣ ኪዳነ ሙሴ። ቅዱስ ሙሴ የነቢያት አለቃ፣ የእስራኤል እረኛ፣ የእግዚአብሔር ሰውና ፍጹም ትሑት የዋህ ሰው ነው። በፈጣሪው ትእዛዝ እስራኤልን ከግብፅ ባርነት አውጥቶ ለአርባ ዘመናት በበረሃ ሲመራቸው ከእግዚአብሔር የኪዳንን ጽላትና 10ቱን ትእዛዛት ተቀብለዋል። ዘጸአት ምዕራፍ 20 ቁጥር 1። ስድስተኛ፣ ኪዳነ ዳዊት። ቅዱስ ዳዊት ሥርወ ነገሥት ጻድቅ፣ የዋህና ብሩክ የሆነ አባት ነው። እግዚአብሔር ከእረኝነት ጠርቶ ንጉሥ አድርጎ ሹሞት ከሆድህ ፍሬ በዙፋንህ ላይ አኖራለሁ ሲል ምሎለታል። መዝሙረ ዳዊት 131 ቁጥር 11። ከዚህም በተጨማሪ ሰፊ ቃል ኪዳን ሰጥቶት አልዋሽህም ብሎ ሲምልለትም እንመለከታለን። መዝሙረ ዳዊት ምዕራፍ 88 ቁጥር 35። ሰባተኛ፣ ኪዳነ ምሕረት። በብሉይ ኪዳን የነበሩ 6ቱ ኪዳናት በዘመናቸው ክቡርና ሕዝቡን ከመቅሰፍት ይታደጉ የነበሩ ቢሆንም ከሲኦል ማዳን ግን አልቻሉ። ስለዚህም አንድ ፍጹም ኪዳን ያስፈልግ ነበር። ይህንን ፍጹም ኪዳን ይፈጽም ዘንድ ከቅድስት ሥላሴ አንድ ወልድ ከሰማያት ወርዶ
በድንግል ማርያም ማኅፀን አደረ። በፍጹም ተዋህዶም በእህቱም ድንግልና ተወልዶ አድጎ ተጠምቆ አስተምሮ ሙቶና ተነስቶ እንዲሁም አድርጎ ሥጋ ማርያምን በዘባነ ኪሩብ አስቀመጠ። ኪዳነምሕረት ወይንም የምሕረት ኪዳን የምንለው አንዱ ታዲያ ይህንኑ ነው። የጌታችን መጸነሱ፣ መወለዱ፣ መሰደዱ፣ መጠመቁ፣ ማስተማሩ፣ ሥጋውና ደሙን መስጠቱ፣ መሰቀሉ፣ መሞቱና መነሳቱ፣ ማረጉና መንፈስ ቅዱስን መላኩ በአንድ ላይ ኪዳነምሕረት ይባላል። ታዲያ ይህ ሁሉ የተደረገው በሥጋ ማርያም ነውና የኪዳኑ ባለቤት እመቤታችን ቅድስት ድንግል ማርያም ናት። የእርሷ ኪዳን የስድስቱን አበው ኪዳናት ፍጹም በማድረጉ የኪዳናት ማኅተም ይባላል። የድንግል ማርያም ኪዳኗ ከሲኦልና ከገሃነም ሊታደገን አቅሙ አለውና መድኃኒታችን ክርስቶስ ለድንግል እናቱ ቃል ኪዳን ያጸናላት ደግሞ ካረገ ከዓመታት በኋላ ጎለጎታ ላይ ነው። እመብርሃን በዚያ ቆማ ስለ አጣን ስታለቅስ እናቴ ሆይ በስምሽ ያመነውን በቃል ኪዳንሽ የተማጸነውን እምርልሻለሁ ብሎ ደስ አሰኝቷታል። ይሄው በእመብርሃን ምልጃና ቃል ኪዳን ምዕመናን ከመቅሰፍትና ከገሃነመ እሳት ማምለጥ ከጀመሩ 2000 ዓመታትን አሳልፈዋል። ዛሬም እኛ አጣ ልጆቿ ከእሳት እንደምታድነን አምነን በጥሏ ስር እንኖራለን። ድንግል ሆይ ኃጢአታችን አበሳችንና በደላችንን አታስቢብን ዘንድ በስደትሽና በኪዳንሽ ተማጽነናል። የአርያም ንግሥት የሰማያውያንና የምድራውያን ሁሉ እመቤት የአምላክ እናት ቅድስት ስብት ክብርት ልዕልት ብሩክት ፍስትና ጥዕምት የሆነች ድንግል ማርያም የድኅነታችን መሠረት ላመኑባት አንገት የማታስደፋ እውነተኛ አማላጅ ናት። በዚህ ዕለት የካቲት 16 ስለ ወገኖቿ የሰው ልጆች በፍቅር በእንባ ያቀረበችውን ልመና የባሕርይ አምላክ የሆነ ልጇ ተቀብሎ በማይዋሽ ንጹሕ አንደበቱ ቃል ኪዳን ገብቶላታል። በስምሽ ያመነ በቃል ኪዳንሽ የተማመነ እሳትን አያይም ብሏታል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኰት ወይሴብሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት አሜን።